ጋለ ሞቶች አላበዛችሁ ምን እንደ በእናትሽ አለች ሳባ ለማዷ ነው ባክሽ መምጣቷ አይቀር አለች አሰገደች እኔ እንደዚህ አይነት ነገር እንደማልወድ አታውቂም ሙች ወይ መምጣት ወይ መቅረት ይሄ አጓጉል ነገር ምንድነው እኔ ስትጠራኝ አንድ ሰዓት ተኩል ላይ ነይ ስትለኝ በዚያው ሰዓት ይሄድላት ይለ እንድትማር ብዬ ሰዓትሽን ይላታል ያን ቢጫ ጥርሷን ሽንት እንደሸተተው በቅ እኛ ታደርጋለች አንቺ ደሞ ነገር ካያስሽ አትረሽ ደስ አይልማ አንቺ እንደዛ ታደርጋለሽ ምን ታደርግሷ አቀጣሯን ለመደባት አለች አሰገደች ሳቅ ሊያስታውቅ የመሰላፏን በግራጁ አፍና ይዋጠችው ሳቅ ሆዷ ውስጥ እየዘለለ በቀኝ እጇ ያዘችው ኮኛክ የሞላበት ብርጭቆ ሚዛን ስቶ ትንንሽ ጠብታዎች በከንፈሮቹ በኩል እጇ ላይ ያፈሰሰ አንቺ ሙጭ ሳይሆን አይቀርም ልምድ እኮ ያስፈልጋል በተረዋ እንዳታፍር እጆቿን መስቀል ያዘርግታ ባፈሰፈ ሳቅ እየደገፈቻት አንድ ቀን ገብርኤል ያንዱን አዙላት ስትሯሯጥ አይቻት አንተ ምን ሊያደርገን ይሁን ፊቷን ወደ ኮርኒሱ ቀና አድርጋ እጆቿን ያርገበገበች ለማይታይ ባለ ስልጣን እንዴት አንቺ ደሞ ጨዋታ መደበቅ ተወጃለሽ ባክሽ እንዳትመጣብኝ ወደ ኋላዋ ወደ ሳሎኑ በር ፊቷን ዞር አደረገች ተዘግቷል ስለምታንኳኳ ብትመጣን ሰማታለ ከልጁ ጋር አብረው ነው የሚሰሩት ሙች ዘናጭ ነው አንዴ እሷን ልጠይቃት እጂ የሚሰራ ነገር አለ ብላ እሱን እንዳይላት ከሌላ ክፍል አላስጠራችሁም መሰለሽ ትንሽ ተነታረኩና ሄደ ጉዳዩ ስለገባው ሊናገራትም የሚፈልግ ይመስላል እኔን እንደንግዳው ስቶኝ ፈራ መሰለኝ ከዛ ከሄደ በኋላ እኔን እና ይሄን ልጅ ሰቦሪ ሊገለን ነው በቃ ታውቂያለሽ ተስፍዬ ብዬ ስለጠራሁት ነው መጥፎ ነው አንድ ቀን ቅዳቤ ከሰዓት በኋላ ራስ ሆቴል ቡና ልንጠጣ ገብተን አንድ እዚህ ጋር የምትቀመጥወርኛለች እሷ አይታናት ታስፈራ መሰለሽ ውይ ሙች እኛ ሴቶችን እግዚአብሔር ምን ቢያደርገን ይሻላል አጥለይ መሰለሽ ምን ቦይፍሬንድ ነው ልትልሽ ፈልጋ ነው መቼ ጨረስኩልሽ ያን ጊዜማ ቦይፍሬንዷ ነው ይሄ አለ አይደል እንዲገባይ ነው ከንፈሮቹ ብቻ ቢመነዘሩ እናቴ የእሷ ሰውነት ተጠቃሎ አይሆን በኋላልሽ ይሄ ልጅ ከማን ጋር አገኘዋለሁ መሰለሽ ከዘውዲቱ ጋር ዘውዲቱ አሁን ስትሬት ይሆናችሁ ሆናለች እንዴ ያንቺ ጆሮ ያለ ሚሪያር ምን አይሰማ ያየሽው ልብስ ያረብ ገንዘብ እኮ ነው ደሞዜ ትንሽ ናት ብላ ነው አሉ ጉድ ጉርት ያለሽ ጉድ ልጨርስልሽ እዚችን ጉድ ናይል ንግባ አሉኝና የሚሄድበት አልነበረኝም እሺ አልኩና ገባን በጨዋታ ስለከበየው አነሳውላት ከከበው ጋር ሽርክ ነበር ምን አለችሽ በእናትሽ ምን አስቸኩልሽ አንድ ቀን እንዲሁ ሰው ቦይፍሬንድ ብሎ እንደሚያምንላት ያልሆነ ነገር ስታወራ በጥፊ መተዋት አትለይ መሰለሽ ኑ ብላ ብትለምን አይቀርቧትም አለች አንድ አንዴ ነው ሊያወጡኝ ሲፈልጉ የሷንም መውጣት ግዴታ አደርጓለሁ ምን አለፋሽ እኔን የሚያወጣውን አብሮት ሌላውን ድካለ ከቤን እንዲያወጣ በቴክኒክ ጠይቀዋለሁ አለችኛ እሷ ምን እንዲያረጋታል እንጂ አላት አርፋ ተቀመጠ ለወንድ መታደልም ያስፈልጋል እንደ ገንዘብ እንደ ሀብት ግንባር ያስፈልጋል እሷ እግዚአብሔር እኔ እኮ አንዳንዴ መልኳን ሳየው ወንዶች ውሻ በጨው አይነካትም የሚሏት አይነት አንዱን በግድ ጠልፋ ቤቷ ካላስገባችው አሁን ታዲያ ወንድ መድፈር እንደጀመረች ይሄ አልኩሽ የመስራ ቤቷ ልጅ አቃጠማት አሁን መልሳ ተስፋ ቆርጣለች በጣም ዝቅተኛነት ኮምፕሌክስ ምናምን አለባት አይመስልሽም ከዚያ ወዲህ ተሸማቃለች ወንድ ፊት ለፊት ሲያወራት አይኗ ይሰባበራል እንኪ ቅጅልኝ ከራት በፊት እንዲህ ከጠጣሽ ገና ሳትበይ ሰከርሽ ማለት እኮ ነው ጥሩ አይደለም ምንም አልሆን ቆየሽ ታውቂያለሽ ለምን ራቱን አናዘጋጅም ከደረሰች ትድረስ ካልደረሰችም በኋላ ለብቻዋ ትብላ
ሰላሳ ደቂቃ ተጠብቀናት ሙጭ ኮኛኩ ነው መሰለኝ ራበኝ ምን ነው ሙዚቃ በእናትሽ ደስታን ያለ ሙዚቃ መፍጠር የሚቻል አይመስለኝ ታውቂያለሽ ጆሮ ሰጥተውት ባያዳምጡትም እንዲሁ ዘፋኝ ሲጮህ መስማቱ ብቻ ያረካኛል የመጀመሪያ ቦይፍሬንድ ታውቂያለሽ አረሳው ሰለሞንን አይደለም ያ ባምቢ ሳጠገብ ይኖር የነበረው አንዳንዴ 50 አመት ከኖርሹ ባል ያንዶር ቦይፍሬንድሽ ትዝ ይልሻል እቤቱን ደወሰደኝ ገና ቦርሳዬን ከትከሻዬ ሳላወርድ ቴፑን ከፍቶ አብሬው እንድደንስ እጄን ይዞኝ ሁች አሁን ሳስተውስ ሁች አንቺ ልሰክር ነው እንዴ ባክሽራት እንብላ እስኪያዞራት የጠጣችበትን ብርጭቆ አላስቀመጠችው ሳባ ትታት ወደ ጓዳዋ ስትገባ ከተቀመጠችበት ተነስታ በቀስታ እየተራመደች ራት መብያ ጠረጴዛው ዘንድ ሄደች ሙዚቃውን ተከትሎ የፕላስቲኩን ሞዛይክ ወለል የሚመታው ታኮ ቆዳ ጫማዋ አልፎ አልፎ ይጮሃል ስለሆነ በቃት የደረበችውን ሹራብ አውልቃ ወደ ሶፋው አቅጣጫ ወረወረችው ፊቷ እንደ ቅባት የሚፈልቅ ወዝ ነው ሹራቧ ለማውን ስቶ ወለል ላይ ወደቀ እዚያው አለበት ተወቹ ሙቀታው ለዋለ የነሰነሰችውን ሽቶ ያተነነ ባለችበት አካባቢ የአምስትና የአስር ጫማ ክፈፍ ስፋት ይሰነፍጣል ከተቀመጠችበት ወደ ጎን ገልመጥ ስትል የልብ ቅርጽ ባለው የትንሽ ቡፌ መስታወት ውስጥ ምስሏ ታያት መርዘም ያቆመው ጸጉሯ ከማጅራቷ ላይ ፊኒር ብሏል ጀርባዋን ላለመንካት እንዳሴረ ይሄ ከርፋፋነቱ ሁሌ እንዳበሽቃት ነው ያላበው ፊቷ ላይ ሶስት አራት ቦታ ትናንሽ ኳስ መሰል ነጸብራቆች ይታያሉ ነጣ ያሉ ክፍሉ መሃል እንደሚንቦገቦገው ፍሎረሰንት ሁለቱም ጉንጮቿ ላይ ብስጭት የሳለባት የማዲያት ካርታዎች ላይ ትንሽ ጊዜ አፈጠጠች የከንፈሯ ቀለም በሚጠጣበት የብርጭቆ ጠርዝ ስለተዘረፈ ቅላቱ በርዷል እጆቿ አፍረዋል ባሏን ከመፍታቷ በፊት ስንት ወንዶች ይሄን ክንድ እንደተንተራሱ ለመቁጠር ገና ስትጀምር የዘንድሮ ነገር ከመሃል እየገባ ያቋረጣትና ተነጫነጭ ይላታል አሉና የሉም የተባሉ የአዲስ አበባ ወንዶችን አውጥታለች የዚታው ጸባይ ካለው የጭማዴ ክፍለ ሀገር ሹፌርስ ከአዲስ አበባ ዩኒቨርሲቲ የኢኮኖሚክስ አሶሺየት ፕሮፌሰር በድሚዋ እጥፍ ከመትበልጣው ብላቴና እጥፍ እስከሚበልጣት አዛውንት አሁን ግን ነገሮች ተለዋውጧል ቶርቶባት ተንቃለች ይተኙሻል ያወሩብሻል ይርቁሻል የፈጠረችው ተረትና ምሳሌ በህይወቷ በዚህ አመትና ካቻምና የትንሣኤን በዓል ያለው እንዳሳለፈች ፀሐይ እየጠለቀች ነው ከሳምንት በኋላ ለስራ ጓደኞቿ የምታወራው ይላት ረጅም ፈቃድ የጠየቀችው በአሉ ሲረሳ ወደ መስራ ቤቷ ለመመለስ ነው ይገርማታል ቦንድ ስትፈልግ የተሻማቻቸው ሴቶችም ይሆኑ ተሻምተው የወሰዷት ወንዶች ሹሼ ይሏት ነበር አሁን ወንድ ሲጠፋ ደግሞ ብቸኝነቷን ማብሸቂያ ሊያደርጉት ይፈልጋሉ ከዚህ የበለጠ የዞረበት ህዝብ አለ ሳይዘነጋ በድሮ በሬ የሚያርስ የፋሲካ በዓልዋን እንዴት እንዳሳለፈች ያኔ የሚጠይቃት የለም። ምናልባት የሚወራ ነገር ከጠፋ በጨዋታ መሃል በውድቀቷ ሊያሾፉ ያነሱባታል። ቢያምኑም ባያምኑም ከድሮ ጀብዷ አንዱን ማውራት ነው። የሚከብድ ዘመን ነው። ባሏ ቤቷን ትቶላት ቢሄድም ሌላም ሰጥቷት ነው። የተቀዳደደው ውበቷን ማዲያቷን በሲጋራ የዛገ ጥርሷን ማደግ በቅቶት እንደ ጥፍር የሆነው ጸጉሯን የቀጠነ ጡንቻ መሆን የጀመረባቷን በጀርባዋ ስትንጋለል ወደ ብብቶቿ የሚንሸራተቱ ጡቶቿን እነኚህን ሁሉ ራስሽ ያዣቸው ብሏት ነው ሄደው በደረቷ በኩል ከቀሚሷ የወጣው የወርቅ መስቀልም እንደሷ ብርሃን መፈንጠቅ አቁሟል ከማጓቷ ሁለት አመት በፊት
سلامون يسدات ماستاوش عنبر ككاتشام ناس كزندروغن يسكريبتو كداني سدات إلا كرسا ساك منكوان كاندان روندوشك ألالدا بقد ماستاوش عرقال ماسك الرتسد فلق ألامواني تردو يمسل أسادوك أمواتال ملكتو بيقباتم أهون لرساسي هيولو تلالتج كاكو مناكو تنش تنش يوات اج زور زور يالج بمستاوت راسوان تالج أستلات بمك أبابات راسوان لمان اندم التازقاج كراغ بتوات مسارة بيسنتو استنكتات كن زور يالج ودو مستاوتو من ملكت على قمج ساوا كسراتن يواغار سحانون منون ميزامت تاج كتفو قورت دولات يدل سحان يدو رودست وزد ما تشين بيت يافرون؟ عالج ساوا ودو قواد عيه تملسج تراب ايزاولي بسالفنا بكب تدردرو ندو فكر يامرالو بران ديون الزيهاك ربيو عالج جاسك قدش لسراتن يواغ سراتن يوام تتا هتا قواس قمت اجلات دار دارات شو زرفيال لات شو يشاميزوان الجتاوش سبسوا يمتفلقون عينتك انانسا مبلات جمرج سابا اقوادوا عندان دنقر الزقاش تامتاج براندي ترموسون كايج بوحالا بناتش السقدي يبك انا البيان دي ترموس بيشان ببريق الزوت السواسات متان دالك تقال لادمو واني تدال ليلان دان غزاده مو غروساري وروكنا السجدج اندما تسمات ولو زم بلا تبلالج ستاراش تمجالش عالجاتنا سراتن يوان سابا ترقاكتا تكمت اما بلا تجمرج برونا يج راسوان نقن نقج ساعتو قلت كروب هونكو اگر مش مزيش لجنقا مني بالال انيان موندا درقج ከኛ ብትርቅ የሚረጥላት የወንድ ዝናብ የሚወርድላት መሰላት አሰከደች ሙች ይሄን ብትሰማሽ አንቺን አርገኝ በር ተንኳኳ መጣችልሽ አለች ለሰራተኛዋ በሩን እንድትከፍት ጠረጴዛውን በብርጭቆ በመምታት እየጠራቻት ወይዘሪት ከበደች በር ተከፍቶላት ገባች ኮት ደርባለች አጭር ጸጉሮቿን መቆም እስከሚችሉበት ከፍታ ድረስ እንደ ተናንሽ ቀጫጭንና ጥቋቁር ሚሳኤሎች ሰብስባ ቆማቸዋለች። እግዚአብሔርን ጸጉር በመፈልሰፉ የሚያሳፍረው ጓደኞቿን ስታይ ጉርብጥብጥ ካለው ፊቷ አዲያ አበባ የመሰለ ሳቅ አወጣች። ታኮ ጫማ እንዳታደርግ ያደመባት ቀጭን ጠማማ እግሯን እንደምንም ገርታ የስጋ ወዝና ሚጥሚጣ የተለቀለቁ የወዳጆቿን አፎች ተራበ ተራ ሳመችላቸው አዳፍኔ ማስገባት የሚችል ቦርሳዋን ሶፋው ላይ ጥላ የተዘጋጀው ማዕድ አካባቢ መልኳን ተሳስታ እንኳን እንዳታይ ከመስተዋቱ ፈቀቅ ብላ ተቀመጠች ምን መሆንሽ ነው ከበይ ጠብቀን ጠብቀን ደግ አደረጋችሁ ቅርብ ይላትም ቁጭቷን በሚንቦጫረቅ ሳቅ እየሸፈነች ሳባ ሰገደች የነገረቻት ነገር ትዝ ብሏት የከበይ ሰፊ ወንዳውን ድፊት ላይ የጥፊ ምልክቱ እስካሁን እንደሚቆይ ሁሉ ሰንበር እየፈለገች ምን ሆነሽ ነው እስካሁን አለች 11 ሰዓት ላይ ጋደም እንዳልኩ እንቅልፍ አይወስደኝ መሰላችሁ ጥሩ ተኛ ግን ካልጓ እንደተነሳች ሁሉ ያኔው ፊቷን እንደድመት እየጠራረገች ቆዳዋ ላይ የተዘራው ሽፍታ ወይ ከስም ወይ ፋፋ አሽዋ መስሎ ምናልባት ከልጅነቷ ጊዜ ጀምሮ አንቺ ከበደች ልጇን አስተጣጥያት አለች ሳባ ሰራተኛዋ ከመቅስበት መታጠቢያ ውሃና ማስተጣጥያ ሳህን ይዛ መጣችና አስተጣጠበቻት አንዳንድ ነገር እየተጫወቱ መብላት ቀጠሉ ከቴፖ የሚወጣው ሙዚቃ ድምጹ ከፍ እንዲል ተደረገ አሰገደች እየበላችም እግሯንና ጭንቅላቷን ማነቃነቅ አላቆመች ቀድማ እንደመጀመሯ ቀድማ ጨረሰች እየኮረኮራት የነበረው ስካር በክትፎና በዶሮ ወጥ ሲዋጥ ይታወቃታል እንድትሰክር ስለፈለገች ጓደኞቿ በልተው ከመጣናቀቃቸው በፊት አንድ መልኪያ ብራንዲ
بشوكولا جلتا كتاكمت اجبت تنساج يتيجي على جات سابا قوي باكش ايه براندي اي باكان دمو براندي بيتشاي سالتشا عند نگر جيمتا انشلج من ناس مشالي يازالي بورساي ناقبي من نتوني من چاگرش ليلة الگزانو داتي بلس عايت موزش اني نينغاباش اني نيني مغزاون داتا مجلات عالش سابا السقرج كوتان كتاك امت ابتان ستا يدر روج ودور روميهر جمرج سابا التكراك كرجات لما هونو بچاش اللي تهجنو تاديا يكبر زبانيا سفلغا ويس سلامون اللي تطاري لينو كبرجنا سابا تايو هادي ابي تشوشن تموزش موزي مني هونال منوريا سفري كونو متى ابكي بلا بساك ايتن كتكتج كبيت وطاج ساوا سراتنيو انترتا اسجدتشن تكتلات انديتهيد نغرچات تباكشن ايچن ابد سو انداي تناكولات عليچات ساك يالچ سرعتين وانا تلوان در بوتاج كبرتش النسابة بزمت عسيبة لوت نشق أيونا سابة زمت عونا فرستشو عسجرت كوت نشق تتاتش هون اللات عالج عفوان بكت فمولتا ساقوا تنن دا السنيات فرات جاينت عفواني سا ساقوا عمال متا تنن مايلات انديت عالج كبرتش بمولو لبونا عايم متسامة مسلم كنابت عطسينا كوتن دابا حايمي فرارسو انقل علي مسات عط مسلان لج هنش دمو يقباش كدن بكو موك سيلات ساوا صحابينا اني كو موك قالين يكوت ربنيال موش يمسارون نومي اتاتان عطلي مسلش كبرج اهونم كاغون بسج بطن كواك انال لج عند دفن انقل عال اسقوال باورات آتوان نا با عمل کاشت آتوان قونت تا سبق آمو قوافو اوست قج آدر رگرچو بلان قواتا جنا کدرم مسچو بوحالا وروان دت قطل اللات وده ساب عزور بلا راسو انکن نکرچ تای باکر آنچ جوروش لائتا کمتشن دهونا نیساورا لول آلیچ سابا بشو قواتنن شیسگا کت فوچی یلک مچ سمچا لوکو زم مالج سابا بدري مملة ساينت ان كوانتا تطالي لامك انا اسجلات بالو يفتا فلزاسا هونيك عالج سابا كزم متوابو هالا كبرج ينقل الواسكوال قرور روالاين دمورات اتعبك ابات مستل السول لما سورد ولد كنج براندي واتج قدما عندنا قرام لطوات ستات جاوتين ناي لاجين شات ناي تراج جلين زوليتو يتبالش لج ستريت مات؟ هل مثلين يمنبر؟ وكش راسو عمنبرج كارب كنغدا سيمگار مرورات كمجمرو عبفيت كنغدا كامنا كنغدا كمان تغار سلطنا نبر تايزاو نبر بالاول جانيو سدبات لزي هدل مالا مان سمي ستا انشم بلو اسادداكي غنيال بسل شبلو عالج كبرج اهونو اتاچو وندك هقات امين بلان دايهو سراتنيا يقامات ترادانغالچ اسوانم دا پاستقاتموچ لكال نبرشم كسوا غار ملاكش نصا انداتون نا يدرخشات ستاتا نالادن نغر خالچش غردشن ماسقرت نبربش مبتون اند تگففچ گبطات بلچ خالبات اناتوان بترموس ني بتمتا اسو كون چايلنگنات درقنات راسوا بالغا راسوا اسفرارتا بالوان انغتون يزا نبرالو مغبيا موچا يمتاساطا لجهن موسد بلا اسفرارتا ياسوسدچو مسوانات يسوا غيتا سلامون يان نافطات نبر سوال ليلم مايل بتفيو لولاتا ارگچاو بوكسو يهاون ماديات يلبسو فيتو اي بوكسو طباسا سايون ايقر لمن يودات اندنبر انجا شرموطان انكوان طفي ناغاساكي لا يودق ابومباي ملسات الغالي ليلانات لواتال
يرجم غزيلم دالات ما عدلم عندي يدرس موا وين برال أنا لمن فرنسيت مرتبت لي سيما مارن دمالو دتاو كالش دنغات لم دوبين وي كالك بدرو يدرو يسميت عراجين اندات لنه اندات كايامي هاي انشي كفنغانش اندوم كويتش بوهالا سراتن يين تاتاس درغات بالابيتين داتاس ترتر ሁለቱን ማብረሽ ማሳደግ ነው ለምን እንትን አታዘጋጅም ዮሴፍ ጆርናል እንዴት ማለቴ ካባልሽ ጋር የተኛሽበትንና ያረገዝሽበትን ጊዜ ባላንስ ሺት ሰሪ አይ ከበደስ ማይ ነገር አትናገር አለቻት ሳባ ከተቀመጠችበት ተነስተ ገጿ ተለዋውጦ ወደ ጓዳ ገብታ ከበደች አይብልጭም አለች ከበደች መብላት በተጠቅም አይው ያውም ደረቅ አይው ቢሰለቻትም አሁን ላጋጠማት የምላስ ዳጥ ይቅርታ መጠየቅ ያለ መጠቀም የጓደኛዋን ፍላጎት ተቀበላ በእናት ሻምጭልኝ እንዴት ወደድኩት መሰለሽ አለቻት ፊቷ ውሸት አይታይበትም ጥሩ የመቅጠፍ ልምድ ያላት ትመስላለች ሳባ ግን የረሳቻት መስልም ፊቷን ኩርፊያ እንደለወጠው ነው አይውን በትንሽ ጥቁር ሸክላ ድስት ይዛ ከበደች ፊት እንዳስቀመጠች በር ተበረገደ አይ ገርማችሁ አለች አሰገደች የተከፈተ የማርቲኒ ጠርሙስ ይዛ በቀጥታ ወደ ጠረጴዛው ይሄደች ሰራተኛዋ አፋን በነጠላ ጋርዳ በሳቅ እየተንፈቀፈቀች ተሽሎክሉካ ወደ ጓዳ ጠፋች ምኑ አለች ከበደች አላስችል ብሎይ ከመንገድ ከፍጨይ ጠጣሁት ልጅ ሳባ ሙጪ ገርሟት በሳቅ አትሞት መሰለሽ ደሞኝ ጎረቤት ይሰውዬ ሽማግሌው አውላላ ሜዳ ላይ አንጋጥጨይ ስነፋይቶ ተናደው ከዘራቸውን 3 ጊዜ አሽከረከሩት ጠጅ ጠጅ ሸታሉ ከበደች የጓደኛዋን ቀልድ ጠምዝዛ ነገር ለማድረግ አጅ ጠጅ እንደምሻቱ እንደታወቅሽ ከመትበላበት በትንሹ ቀና ብላ ያያየቻት ነገሩ የገባት ይመስል ሳምኳቸው ጆሊ ሽማግሌ ናቸው ሙች ከቅብጥብጥ ሲያሰኛቸው ከሚማቱ ቁኒ ጎረምሳዎች ይሻላል እኔ ልሙት አለች አሰገደች የትኛው ሰውዬ ናቸው አለች ሳባ አሰገደች የከበደች ረጋ ማለት አስደንቋት ጠርሙሱን ጠረጴዛ ላይ አስቀምጣ ለራሷ በመለኪያ ሙሉ ቀዳች ወደ ላይ አንስታ ለጤናችን ብላ አንድ ጉንጭ አጠችና ምን ያደርግልሻል ማን እንደሆነ አለች አስቀንተሽኝ ላወርድብሽ አለች ሳባ አረባክሽ በላይ አጥር በኩል ያሉት ሰውዬ በቅርብ ሰፈር የገቡ ስላሙ ሰውዬ ናቸው አለች ከበደች በፍጥነት ሳባ ማንኪዋን በሰለቸ ጥጋብ አንድ ነጭ ሸክላ ሳህን ላይ ጣለች ነገሩ ስላላማራት ቃውን ለመሰብሰብ እንደፈለገች ሁሉ ሰራተኛዋን ጠራች ታውቂያለሽ አሰጊ ስትደንሽ ሳይሽ ማን ትዝ እንደሚለኝ አለች ሳባ በእናትሽ አሰጊ ያሁኑን ስታይ ድጋሚ ከበደች ለምን አይሰወሬ ታቋርጫለሽ አለች አሰገደች ኮስተር ብላ ምን ሻቋረጥኩሽ ቀጥይ አሰገደች ማስፈራራት መቻሏን ካረጋገጠች በኋላ ከሳባ ጋር ለመደነስ ወደ ሳሎን መሃል ሄደች ፊት ለፊት እየተያዩ መወጥወጥ ጀመሩ አሰገደች ታኮ ጫማዋ ስላልተመቻት አውልቃ ጥላ እየሳቀች መደነስ ጀመረች ሳባ ከበስተኋላ የበላችው መረቅ ትንስላላት የጀመረችውንም ወሬ ሳትጨርስ ዳንሱንም አቋርጣ ሶፋው ላይ ተቀመጠችና የዘነጋችውንና ጀምራይቶቹን በብርጭቆ የተሰፈረ መሎቲ ቢራ በአንድ ትንፋሽ ጨለጠች አምሮዋ ውስጥ እንድትደሰት ከሚገፋፋት ስሜት ሌላ ብቻውን ተጎልቶ ቀዝቃዛ ንፋስ የሚረጭባት ነገር እንዳለ ይታወቃታል ባሏ ከቤት ከሄደ 3 ወር ነው።
24 ዓመቷ ነው። አርግዛለች። በፋሲካ ዕለት እንኳን አብሯት ለማሳለፍ አይችልም። ማግባት ምን ይራባል? ስትወልድ ይመጣል። ማርገዝ የማፍቀር ሳይሆን የማርገዝ ዑደት። አመት ሲገባ አመት ሲወጣ ጭኗ መሃል ያለው አውሬ ነጋ ጠባ ያዛጋል። ዘውዱን ጭኖ ይመነኩሳል። ከነዚህ አስቀያሚዎችና አሮጊቶች ጋር ጎረቤትነት አጠጋጋቸው። ከከሰራራ ዳመ ይጠበቃል። እነሱን ረስታ ወደ ራስዋ ዓለም ለመግባት ዳንስ ጀመረች። ያው እንደለመደችው አላረጀሁም የምትለው አሰገደችም በስሜት የሚያወራጫት ዳንሷን ቀጥላለች። ከበደች እንደሆነ ሆዷን ባትወድም ከሌላ ግንኙነት ስለሚከለክላት መብላት አታቆም። ደሮ ምግብ እንቅ ነበር አንዴ ካመመኝ በኋላ ገባኝ ትላለች። ብዙ መብላቷ በቀጥታ ወይ በአግቦ ሲጠቆማት ግን ምግብ እንቅ አታውቅም። በምግብ ምክንያት ታመምች የተባለችበት ጊዜ የለም። አሁን ገና ሊገባትም አይችልም። በጣም ማክስ የሆነ ቀሚስ ካለበሰች መደነስ አትችልም። እግሯ ከለበሰችም ደግሞ መደነስ አትችልም። ምክንያቱም ማክሲ ቀሚስ ስለሌላት። ከሰው ጋር ለመደነስ ድፍረቱ አልነበራትም። በገዳዳ እግሯ እያፈረች ስለዚህ መደነስ አትለማመድም። አትችልም። አሰገደች ግን ከድሮም ቢሆን ቢት መጠበቅ ስለምትችል ዳንስ ትሞክራለች። ከበደች አንድ ሁለት ጉንጭ ማርቲኒ በደንብ ያበጡ ጉንጮች ከጨለጠች በኋላ እጆቿን ተጣጥባ ከተቀመጠችበት ተነስታ ተቀላቀለቻቸው። ክፍል ውስጥ ትርምስ በመብዛቱ ምን እንደሚደረግ ለማየት ሰራተኛዋ መጣች። አፍራ ልትመለስ ስትል አሰገደች ጠራቻት። ሰክራም ሳትሰክርም ማህበራዊ አሰገደች ናት። የትም ሄዳ ታድራለች ይሏታል። አትደንሽም አንቺ አለች አሰገደች ልጅቷን። ልጅቷ አልመለሰችላትም። ሳቅ የወጠረው አፏን በእጇ ይዛ ወደ ጓዳ ጠፋች። ሙዚቃው አለቀ። አሰገደች ደክሟት ወደ ሶፋ ሄዳ ተቀመጠች። ከበደች የማርቲኒውን ጠርሙስ ከምግብ ጠረጴዛው ላይ አምጥታ ለሶስቱም ቀዳች። ካምቦሃው ለራሷ የሚበቃትን ከወሰደች በኋላ ተወችላቸው። ቤቱ እርካታ የገባበት ይመስላል። አንዳንዱ ዕቃ ሁነኛ ቀለሙን ሳይደብቅ ያብራል። መስታወቱም በውስጡ ምስሎችን ማንጸባረቁ አልቀረም። ፋሲካ ማለት ይሄ ነው አይደለም? አለች አሰገደች። ታዲያ ምን ትፈልጋለሽ? ራሷን ለማስከር የምታደርገው ጥረት እየሰመረላት ይመስላል። ሳባ እንዳምሽ ብዙ አትጠጪ። ምን ሆናለሁ? አለች ሳባ። እንዲሁ ነገሩን ነው። አንቺ ደግሞ ሰለሞንን ያረግሻል። ሰለሞን ታውቃላችሁ፣ አድርግ ያሉትን አያደርግም። ሰለሞን በእናት ስሙትል የፀሐይ መነጽር ያምርብሃል አርገው ስለው ትቶት ይመጣል። ለምን ሶስት የቀትር ፀሐዮች ሰማይ ላይ ያወጡ? አፍሮ እንዲያድግ ትንሽ ቅባት ግዛለት ካልኩት የባሰ በመቀስ አሳጥሮት ይመጣል። አካሄድህ ያምራል ብለው እግሩን ቆርጦ ሳይመጣ አይቀርም። አሁንም አንቺ ሳባ የምትሰማት አይመስልም። ጭንቅላቷን ሶፋው መደገፊያ ላይ እንደተንተራሰች አይኖቿ ገርበብ ባሉ። የያዘችው ብርጭቆ ከእጇ ሸርተት ብሎ ወደቀ። ሰማሽ አንቺ፣ መድኃኒቱን አምጭላት አለች አሰገደች በድንጋጤ። ሰራተኛዋ ነጠላዋን ወርውራ ወደ ሌላ ክፍል ገባች። አሰገደች ዋናውን በርና ከኋላው ያለውን የሳሎን መስኮት ከፈተች። የሳባን ካናቴራ የጉርድ ቀሚሷ ላስቲክ ጨምድዶ ከያዘበት ወገቧ አላቃ ወደ አንገቷ ጎትታ ወተት መጠራቀም የጀመረባቸውን ጡቶቿን ንፋስ እንዲገባባቸው ከፈተችላት። ከኋላና ከጎን የሚመጣው ንፋስ ገላዋን ማቀዝቀዝ ጀመረ። ከበደች በመሐረብ ውሃ ነክራ መጣች። ግንባሯ ላይ አንገቷና ጡቷ ላይ እያርከፈከፉና እየዳበሱ አረጠቧት። አሰገደች በሳባ ጡት ውበት የተደነቀች አይነት ማራገቧን ትታ እንደ ወንድ ታያታለች። ሳባ
كلب دك هاموا ونز تنبوراجك أكو تاجوهالا دقاك فو مني تاوي تاسقبوات أساقدج ساعتوانا يجينا راسوان نقن نقج كبادج بغنباروات أيقجات يجوانزت أين تاعتوج أير لاي سقلج ساوان كدكا من كالفلالة مكسكس بكستا يتراب مدود بمتا مموا برغو قويت أفاسك هاراتشو بك الرجو وسكيا مواموكو صوفا لاي تقاد مواورات جمرو يهولتو ما فاتشو من تواتب جمروهن سمار؟ يهي لبدك همت فورو يوم غاناش is very young انشي دمو يانج مالتو جالش مني سرالسو سوس مني عدرقا تابين انكوان كلبدك همالا دانات يلب دكاموا مكنيات بالو عندهن حتى اوكي يغبانيا فتان موسيقىو قرتو لسلاسا موسيقى سلاميسما بيزيماو محل بك يميلو يبيتو صتتا حزن بمجمد لا ياللي يمسمسل سميت يفطال ككفل هاجر يمطو غادنيوچو ياسوروبت اسوانم باشمور سلاما ساطت ارانيم ليلا نغر سمچالو ይሄ አረገዘቹ ከሌላ ሰው ነው ይባላል የኛ ነገር ሬዷ ከዚራ ባልሽ ባንዱ አብዷል ብለዋት እኔ ራሴ ነበርኩ ለሱ ሰላምታ ድርሽልኝ ተብላ ከድሬዷ የተላከችው ሴትዮ እቤቱ መጣ ሳባ ባለችበት ሬዷ እንዴት ናት ብሎ በጅምላ ሲጠይቃት ምን አለ ዝም ብትል ሌላ ነገር ዘበራረቀች ሳቢቲ እብድ የሰውስ ነገር አይገርም ሰው ለማቀየም የማይሰራው ነገር የለም እንዴት ስም ይባላል ጫታ የማታውቅ ሆና ይሆናል የሱ ሞሸም ይታውቃለች ሳትጠራጠር ትቀራለች እሱሳ በኋላ ምን ሬዷ ጥሩ ናት በተለይ ከዚራ ቆንጆ አለ የሚያሳብዱ አለችና ይሆነች ጎራዳ ቢጤናት እኮ በድሬዷ ስም የምትነግድ ሀበሾች እኮ ቆንጆ ነን የሚሉ አጎዱ ሀበሾች አያበሽቁ አልኩሽ በነገር ተግባቡ ሁሉ እሷን በሽሙጥ ፈገግታ ጎረድ አደረገቻት እኔት ልግባ እንደምንም ብዬ ሌላ ጨዋታ አመጣሁ ማርገዟን መስማት ደስ ቢያሰኝም ተጠራጥሯል ብሎኛል አንድ የመስራ ቤቷ ሰው አንቺ ሚስጥር ነው ምን አገባን ከበይ በጣም ጠጣን አይደል ይሄን ሰለሞንን ብታገኙስ ታይ ፈናች ተጥጭ እሱን ካስተዋወስኩ መተኛት አልችልም ያስፈልገኛል እንርሳው አይኗን በቀስታ አጨፍና በዘረጋቻቸው እግሮቿ መሃል እጇን አስቀመጠች ያሰገደች ሁኔታ ያሳቃት ከበደች ሶፋው ላይ ተኝታ ስትንከተከት ጭንቅላቷን የደገፈችበት ክርኗ የሶፋውን መደገፊያ ስቶ ወለል ላይ ወደቀች ሁለቱም ሳቃቸውን ማቆም አልቻሉ ከበደች ከወደቀችበት በቀስታ ተነስተ እየተንገዳገደች ወደ ሽንት ቤት ሄደች የጉሮሮዋ የድምጽ ሳጥን በሚመለስ እህል ሲታፈን ይስማል የሆነ ፈጣን ቋቋታ ሻፑሌ አለች አሰገደች የጀመረችውን አረፍተ ነገር መቀጠል ያቃታት ያለች ከበደች ወደ መታጠቢያ ቤት ሄደች አሰገደች እየሳቀች ከተቀመጠችበት ተነስተ ጓደኛዋን መደገፍ አልቻለች ከበደች ያዞራት እየተንገዳገደች ጨርሳ ተጣጥባ ወደ ሳሎን ስትመለስ አሰገደች በጀርባዋ አንድ እግሯ መሬት አንድ እግሯ ሶፋ ላይ ፍርክስክስ ብላ ተኝታለች አፏ ቡጥ የሚያስከባ ያህል ተከፍቷል ከበደች ጃኬቷን ኮምበር ላይ አንስታ ለያለይ ጣል አደረገችላትና ወደ ሶፋው ሄደች ቴፑ ተረስቷል የሚገለብጠው አላገኘም ከበደችን የቤቱ ጸጥታ አስፈራራት ጉልበቶቿን ወደ ደረቷ ሰብስባ ኩምትርትር ብላ ሶፋው ላይ ተኛች በእንቅልፍ ልቧ የምትንጠራራው አሰገደች መሬት አርፎ የነበረ አንድ ግሯን ስታነሳ የጠረጴዛውን ጠርዝ ነካችውና ማርቲኒ ያዘ መልኪያ ጠረጴዛው ላይ ተከነበለ
كبرج ترمسو كمودا كوبافيت اندمنم بلا باند جوازة جونا وللاي ودكو كمسابرا دانتشو كترب ازاو يلاستيك لبسلاي اندوازيك عاد بولولي هونو كاي يوهات تروج وللولاي يثن تاوات اوهدكو نسولاي ستافت قويتا اسك ايامي فيتواني يغمدج يقوات ترج فكستا مالك اسجمرج كفلوك ازك ازا بادو نبر ياساقرش تنفاش لسلاسان نارغاه لنو يتي بوزفن دقو منو بلبدكام سمماني قباتشو سابا يهمم هلمواني يجرسجنو مدرغل سنغاتك بدبت عالج كبدج لقصوانا قوما انكلفن ديوستات عينوان بقد جفن عدرقج عدي سابا كمبوت شيزة قيمة وسوا سوات